እዚህ ቪዲዮ ላይ የምናየው ስለ ኤሌክትሪክ ሞተር ይሆናል ወይም ደግሞ በኤሌክትሪክ ስለሚሰራ ሞተር ወይም የሚሽከረከር ነገር ምን ማለት ነው የሚለውን በደንብ አድርገን የምናይ ይሆናል ስለዚህ ኤሌክትሪክ ሞተር ኢዝ ኤ ዲቫይስ ዛት ሮቴትስ ወይ ነ ፓሲንግ ስሩ ኢት ይለናል ያ ኤሌክትሪክ ሞተር እያልን የምንጠራው ነገር በላዩ ላይ ኮረንቲ በሚያልፍበት ጊዜ የሚሽከረከር ነገር ነው ይለናል ይህ እንግዲህ በጣም ብዙ የምንላቸው የቤት እቃዎቻችንም ሳይቀሩ ኢንዱስትሪዎችም ሳይቀሩ የሚጠቀሙበት አይነት ቴክኒክ ስለሆነ እናየዋለን ማለት ነው ለምሳሌ ቤታችን ውስጥ ወይም የሆነ መስሪያ ቤት ታችን ታወቅ ከሆነ ፋን እንደዚህ ወይም ቬንትሌተር ያለ የምጠለው ነገር እነዚህ ሽከረከር አይታችሁ ሊሆን ይችላል ስለዚህ ይህንን የሚያሽከረክረው ነገር ሞተር ነው ውስጡን ምን ማለት ነው ሞተር አለ ለምሳሌ የዚህን አይነት ቅርጽ ያለው ሞተር ሊሆን ይችላል ስለዚህ ውስጥ ላይ ሞተር አለ ይህ ሞተር ምንድነው በላዩ ላይ ልክ እንደምታዩት እንግዲህ በዚህ በገመዱ በኩል አድርጎ ኮረንት ወይም ደግሞ መብራት ወይም ደግሞ ኤሌክትሪክ በላዩ ላይ እንዲያልፍበት ካደረግን ምን ምላ ማለት ነው ውስጡ መሽከርከር ይጀምራል ማለት ነው ስለዚህ የሚሽከረከረው ነገር ነው የሚሆነው ስለዚህ የተለያዩ ክፍሎች ነው ታል ውስጥም ላይ ማለት ነው ልክ እዚህ ጋር እንደምታዩት እንግዲህ አንድ ሞተር አለ የሚሽከረከረው ምላቹ ይሄ ሻፍት ነው እየተሽከረከረ የሚወጣው ፓርት ማለት ነው ጨረሻ ላይ ስለዚህ የነን ፋን የሚሽከረከረው ነገር እዚህ ጋር ተገጥሞታላችሁ አብሮ ይሽከረከራ ማለት ነው። ከዛ በተጨማሪ ግን እንግዲህ ብዙዎቻችሁ አይታችሁ ሆናሉ እያስባሉ እ ዲናሞ የምንላት ነገር አለች ዲናሞ የተለያየ እንግዲህ የተሰባበረ ቴፕ ወይም የተለያዩ ነገሮች ውስጥ ሲዲ ማጫዎቻዎችም ጋር ውስጥ አይታችኋት ሊሆን ይችላል በጣም ጥንጥዬ ነገር ነች ግን እዚች ጋር ለምሳሌ ጫፍና ጫፏን አስራችሁ ባትሪ በምታበሩበት ጊዜ ምትሆናች ማለት መሽከርከር ትጀመራለች ማለት ነው ስለዚች የምትሽከረከር ነገር ሞተር ነች ማለት ነው ስለዚችን ዲናሞ እያልን የምንጠራት የሞተር አይነት ትሆናለች ስለዚህ እነዚህ ነገሮች እንግዲህ ሞተር እንዴት ነው ሊሰሩ የሚችሉት ወይም ደግሞ ምንድን አገልግሎታቸውም ስንል ኢት ዩድ ቱ ኮንቨርት ኤሌክትሪካል ኤነርጂ ኢንቱ ሜካኒካል ኤነርጂ ወይም ደግሞ ኬኔቲክ ኤነርጂ ለነው እንግዲህ አገልግሎታቸውን በደንብ ተመልከቱት አሁን የኤሌክትሪክ ጉልበትን ያላቸውን የኤሌክትሪክ ጉልበት ወደ ምንድነው የሚቀይሉልን ወደ እንቅስቃሴ ጉልበት ነው የሚቀይሉልን አይደል እየተሽከረከሩ ነው ሲሽከረከሩ እንቅስቃሴ እየፈጠሩልን ነው ማለት ነው ስለዚህ ኮረንቱም የኤሌክትሪኩን በመጠቀም ራሳቸው ይወስዱና ከዛ በኋላ በሆነ ሜካኒዝም ወደ ምን ይቀይሩታል ወደ እንቅስቃሴ ጉልበት ይቀይሩታል ይሄንንም እናየዋለን በምን አይነት ሜካኒዝም እንደሚቀይሩት ማለት ነው ስለዚህ ሞተር ምንላቸው እነሱ እንደዚህ አይነት ፋንክሽን የሚሰጡ ወይም ደግሞ እንደዚህ መሽከከር የሚችሉ ነገሮችን ይሆናል ማለት ነው ስለዚህ እነዚህ በደንብ አድርገን የምናይበት ቪዲዮ ነው የሚሆነው አሁን እዚህ ጋር ካያችሁት እንግዲህ ሮቴት ሲያደርጉ እንግዲህ ውስጣቸው ላይ ውስጥ ላይ ያለውን ፓርት ብታዩ እንደዚህ ነው ሮቴት የሚያደርጉት እዚጋ ጋር በደንብ አድርጋችሁ ተመልከቱት እንግዲህ አሁን ሁለት ማግኔት አለን በዚህ በኩል በዚህ በኩል አንድ ግማሽ ማግኔት አለን በዚህ በኩል ደግሞ አንድ ግማሽ ማግኔት አለን። ስለዚህ ይሄ ግማሽ ማግኔት እንግዲህ እንደሚታወቀው ባጭሩ ኤሌክትሪክ ሞተሮች ሊሰሩ የሚችሉት የማግኔትነት ፕሮፐርቲ ነው ባህሪን በመጠቀም ነው የማግኔትነት ባህሪ ደግሞ ምንድን ነው ላይክ ፖል ሲሆኑ ወይም ተመሳሳይ ፖሎች ሲሆኑ ይገፋፋሉ ተቃራኒ ፖል ሲሆኑ ደግሞ ይሳሳባሉ ያ ማለት ሰሜንና ሰሜን ይገፋፋል ሰሜንና ደቡብ በሚሆኑበት ጊዜ ደግሞ ይሳሳባሉ ማለት ነው ስለዚህ እነዚህን ነገሮች በመጠቀም የሚሰራ የአንድ የኤሌክትሪክ መሳሪያ መሆኑን በደንብ አድርጋችሁ መመልከት ይኖርባችኋል ስለዚህ እዚህ ሁለት ማግኘቶች አሉ እንደምታቸው ማግኔት በዚህ በላይ በኩል አሁን ኖርዝ ወይም የሰሜን ጫፍ አለው በሄኛው ደግሞ የሳውዝ ጫፍ አለ በዚህኛው በኩል ማለት ነው ከዛ ምንድነው ልክ ኤሌክትሪክ በዚህ ያልፋል ልክ ኤሌክትሪክ በዚህ በሚያልፍበት ጊዜ ኤሌክትሪክ ሲያልፍ እዚህጋ እዚህ ጋር ውስጥ ላይ ካያችሁ እዚህ ጋር ኮይል ወይም የተጠቀለለ ሽቦ አለ እንግዲህ ከሶሎን ከሶሎኖይድ ጋር እንደ ሶሎኖይድ አድርጋችሁ ልትወስዱ ትችላላችሁ እንግዲህ ሶሎኖይድ የሚለው ቪዲዮም ላይ አይታችሁ የሚታቁ ከሆነ እዛ ጋር እንግዲህ አንዳንድ ነገሮች ወይም ደግሞ አንዳንድ ሽቦዎች እንደዚህ በጣም ጠቅላችሁ በውስጣቸው ኮረንቲ እንዲያልፍባቸው ካደረጋችኋቸው ማግኔት ይሆናሉ ስለዚህ ማግኔት ሲሆኑ ደግሞ የግድ ሰሜንና ደቡብ የሚባል ጫፍ ይይዛሉ ማለት ነው ስለዚህ ያ ሰሜንና ደቡብ የሚባል ጫፍ ስለሚይዙ አሁን ልክ ኮረንቲ በሚያልፍበት ጊዜ ለምሳሌ አሁን አንደኛው ፖይንት ሰሜን ቢሆን ሰሜን ከሰሜን ጋር ተገናኝቶ ከሆነ ሰሜኑ ይገፋዋል ማለት ነው ስለዚህ ሰሜኑ ሲገፋው አንድ ዙር ይሽከረከራል ከዚ ደግሞ ደቡብ ወደ አንድ በኩል ይስበዋል ማለት ነው ስለዚህ ውስጥ ላይ የተፈጠረው ማግኘት ወይም እዚጋ የሚሽከረከረው ነገር የሚፈጥራቸው ሁለቱ ዋልታዎች እየተፈራረቁ ምን ይሆናሉ ማለት ነው እየተገፋፉና የተሳሳቡ ልክ ኦብጀክቱ እንደዚህ ሮቴት እንዲያደረግ ያደርገዋል ማለት ነው ስለዚህ የኤሌክትሪክ ሞተር የሚሰራበት ሜካኒዝም ሳማው ይህን ነው የሚመስለው ስለዚህ ስለ ኤሌክትሪክ ሞተር ስናስብ ራይት ሃንድ ሩልን እዚህ ጋር አፕላይ ማድረግ እንችላለን እንደሚታወቁ እንግዲህ ቀኝ እጃችንን በመጠቀም የተለያየ አቅጣጫ የምንወስድበት ነገር ነው ምናልባትም የተለያዩ ቪዲዮዎች ማየታችሁ ሊሆን ይችላል ራይት ሃንድ ሩል ሲባል ሰምታችሁ ሊሆን ይችላል እዚህ ጋር ያለው ራይት ሃንድ ሩል ደግሞ ምን የሚለውን ነገር ነው የምናየው ስንል በደንብ አድርገን የምናይበት ነገር ይኖራል እዚህ ጋር እንግዲህ ቀኝ እጃችን እንደዚህ አድርጋችሁ ብትዘረጉት ልክ ዚህ ነው የሚመስለ አለም ለምሳሌ አውራጣታችን እንደዚህ ፊት ለፊት ከሆነ መዳፋችንን ፊት ለፊት ወደኛ ካደረግነው አውራ አውራጣታችን ወደዚህ ወደ ቀኝ ይሆናል ጣቶቻችን ወደ ላይ ይሆናሉ ማለት ነው ከዚያ ብንገለብጠውስ ወደዚያ ብንደፋውስ ስለዚህ ይህን መዳፋችንን ወደዛ ብናዞረው ደግሞ አውራጣታችን ደምታት ወደ ግራ ይሆናል ማለት ነው አይደለም ስለዚህ ግን ቀኝ እጃችን ነው ሁለቱም ጋር በደምማየት ያለባችሁ ይሄ ወደፊት ለፊት ስናደረገን የኛው ደግሞ ወደዛ ስናዞረው የሚኖረው አቅጣጫ ነው ይህንን የተጠቀምንበት ምክንያት እዚጋ በደንብ አድርጌ ያስረዳችኋለሁ ለምን እንደምንፈልገው ማለት ነው ስለዚህ እዚ ጋር ለምሳሌ ሁለት ማግኔት ቢኖረን እዚጋ ጋር እንደምታዩት ነው እንግዲህ ማግኔት በማግኔት ባህሪ ደግሞ የማግኔት ፕሮፐርቲ አታችሁ የምታውቁ ከሆነ ማግኔቲክ ፊልድ ምንለው ነገር አለ ወይም ደግሞ የማግኔቲክ መስክ የምንለው አለ መስክ ምን ጊዜም ቢሆን ከሰሜን ወደ ደቡብ ነው የሚሄደው ወይም ደግሞ ከኖርዝ ወደ ሳውዝ ነው የሚሄደ አሁን እዚ ጋር ካያችሁት ማግኔታችን ሲጀምር አሁን እዚ ጋር ቢሆን ኖርዝ ሳውዝ የሚል ማግኔት ነው ያለን አደለ ስለዚህ በዚህ ኬዝ ምንድ ማለት ነው ማግኔት እየተሳሳቡ ነው ብለን ልናስብ እንችላል ምክንያቱም ሳውዝ ወይም ደግሞ ሳውዝ እና ኖርዝ ተቃራኒ ማግኔቶች እንደሚሳሳቡ ስለምናቅ ማለት ነው ስለዚህ አሁን ኖርዙን ካያችው ጋ ኖርዝ ከኖርዝ ወጥቶ ማግኔቲክ ፊልድ ወደትን ሄደው ወደ ሳውዝ ነው አይደለ ታችኛው ጋር ስንመጣስ ኖርዛችን ይሄ ስለሆነ ከኖርዝ ይወጣ ሁም ወደ ሳውዝ ነው ምንጊዜም ቢሆን ማግኔቲክ ፊልድ ከኖርዝ ወደ ሳውዝ እንደሚሄድ ማወቅ መቻል ይኖርባቸዋል ከዛ በተጨማሪ አሁን በሁለቱ ማግኔት መሃል አንድ የኤሌክትሪክ ኬብል ዋየር ነች እንደዚህ ብናስቀምጥና በውስጡ ኮረንቲ እንዲያልፍ ብናደርግበት ምን አይነት አቅጣጫ ሊኖረው ይችላል ያ ማለት እንግዲህ ይሄ ነገር በደንብ ሊረዳን የሚችለው ምንድነው የነዚህን አቅጣጫዎቻቸውን በደንብ አድርገን ካወቅን በኋላ መጨረሻ ላይ ይህንን አቅጣጫ በመጠቀም ሞተሩ ሲሽከረከር ምን አይነት ነገር ኤፌክት ተፈጥሮበት ነው ሞተሩ ሊሽከረከር የቻለው የሚለው በደንብ አድርገን ሊያሳየን የሚችል ቪዲዮ ስለሆነ ነው ስለዚህ ይህም በደንብ መወቅ አለብን አሁን ጋር በደንብ ፎከስ ማድረግ ያለባችሁ ራይት ሃንድ ወይም ደግሞ ቀኝ እጃችንን የፎርስ አቅጣጫ አለን እንደዚሁም ደግሞ የማግኔቲክ ፊልድ አቅጣጫ አለን የኮረንቲ አቅጣጫ አለ ሶስት አቅጣጫዎች ይኖራሉ እነዚህን ሶስት አቅጣጫዎች ምን ምን ነገሮች ይነግሩናል የሚለውን በደንብ ማየት አለብን ስለዚህ እዚህ ስናይ አሁን በደምብ ተመልከቱ አሁን የመጀመሪያው ተምብ በምንለው ወይም ደግሞ የአውራ ምንጊዜ የሚያመለክተው የኮረንቲውን ፍሰት ነው እዚህ ኤሌክትሪክ ሞተር ላይ ስንሰራ አውራ የሚያመለክተን የኮረንቲውን ፍሰት ነው ወይም ደግሞ የኮረንቲን አቅጣጫ ወደ ጣታችን በኩል እናደረገዋለን ማለት ነው ከዛ ደግሞ ፊንገርስ እዚህ ጋር መሀል ላይ አራት ጣቶቻችን ደግሞ ምንን ያመለክቱና ማለት ነው ፊንገርስ ፖንት ን ኦፍ ማግኔቲክ ፊልድ በደንብ እዩት ጣቶቻችን ደግሞ የሚያመለክቱን የትኛው ነው ማለት ነው ማግኔቲክ ፊል ነው የሚያመለክተን ፊልድ ዳይሬክሽን ነው የሚያመለክተን አሁን እዚህ ጋር ቀንጃችን እንደዚህ ዘርግተን ነው ይጠቀምን ያለ ነው ወይም ደግሞ እንደዚህ ማለት ነው ነው እንደዚህ ነው የምንጠቀምበት ስለዚህ ጣቶቻችን ደግሞ የሚያመለክቱት የማግኔቲክ ፊልዱን ነው ይለናል ማግኔቲክ መስኮን የሚያመለክቱን አቅጣጫዎች ይሄ ይሆናል ከዛ መዳፋችን ምን ያመለክታል አሁን እንግዲህ አንድ ወይም ደግሞ ፓልም የምንጠራው ነገር ደግሞ አቅጣጫ ያመለክተናል አሁን አቅጣጫ ስንል ምንድን ነው አሁን አንድ ኮረንቲ እንግዲህ በሁለት ማግኔቶች መሃል ኮረንቲ በሆነ ሽቦ እንደዚህ እንዲያልፍ አለ እንግዲህ አንድ አንድ ላይ አንድ ኬብል ወይም ደግሞ ዋየር አስቀመጥን እዛ ጋ እንግዲህ ባትሪያችንን ኮኔክት አድርገን ኮረንቲ በዛ እንዳልፍ አደረግ ነው በዛ እንዳልፍ ስናደርገው እዚህ ኮረንቲ ወይም ደግሞ እዚህ ሽቦው ላይ በሚያልፍበት ሽቦው ላይ ሀይል ያሳርፍበታል ስለዚህ ያ ኃይል ወዴት ነው የሚለውን አቅጣጫ የሚያሳይን ነው ማለት ነው ይህንን ስናደረግ አቅጣጫውን ለማወቅ እንግዲህ መዳፋችን መዳፋችን ወደሚያሳየው አቅጣጫ ነው መዳፋችን እንደ አጋጣሚ ሆን ታችኛ ያለውን መዳፋችሁ ወዴት ነው ወደ እናንተ ነ ነው ያለው ስለዚህ ኃይሉ ወደ እናንተ ፊት ነው የሚመጣው ማለት ነው ወደ ስክሪን ወይም ደግሞ ወደ እናንተ ወደ ፊታችሁ የሚመጣ ኃይል ነው ያለው ከዛ ላይኛው ጋር አካላችሁ ደግሞ እንትን ብለናል ወደዛ ተደፍቷል ከተደፋ ደግሞ ወደዛ ነው የሚገፋው ማለት ነው ወደ ውጭ ነው የሚገፋው ማለት ነው እንደዚህ በሚሆንበት ጊዜ ስለዚህ አቅጣጫውን ብቻ የያዙ ከዛ በኋላ ምን ማለት ናቸው የሚሉትን በደንብ እናያለ አሁን ከመጀመሪያው አሁን ይህንን ቀኝ እጃችንን እንጠቀመ ቀኝ እጃችንን ህግ ተጠቅመን ጣታችንን ወደ ኮረንቶ አቅጣጫ ወደ ላይ ነው ወደ ኮረንቶ አቅጣጫ ሌሎች ጣቶቻችንን ደግሞ ወደ ምን እናርገው ወደ ማግኔቲክ ፊልድ ወይ ማግኔቲክ መስኩ እንግዲህ ከኖርዝ ወደ ሳውዛር ለሚሄድ ወደ ፎርስ ወዴት እንደሆነ እጃችሁን እንደዚህ አርጉት ማለት ነው አሁን እንግዲህ በደም ተመለከቱ እጃችንን ልክ እንደዚህ አደረግን አይደል እንደዚህ ማረግ ስለዚህ ይህን ስናደርግ አውራጣችን ወዴት አደረግነው ወደ ላይ አደረግነው ወደ አቅጣጫ ጣቶቻችንን ደግሞ ወደ ከሰሜን ወደ ደቡብ የሚሄደው ጋር ወይም ደግሞ በጭሩ አወጣቶቻችን ወደ ግራ ነው የሚያመለክቱት ማለት ነው ስለዚህ መዳፋቸው ወደት ነው ያለው ወደ እናንተ ነው ወይንስ ወደዛ ነው ያለው መዳፍ አይደል ወደ እናንተ ነው አይደል ልክዩት ይሄ ወደዚህ ነው የሚመጣው ማለት ነው ኃይሉ ስለዚህ ኮረንቲ ወደ ላይ ከሆነና ማግኔቲክ ፊልዱ እንደዚህ ወደ ግራ የሚሄድ ከሆነ ምን እየሆነ ነው ማለት ነው ኃይሉ ወደዚህ ነው ሽቦውን ወደዚህ ነው ማለት ነው የሚስበው ገብታቸ ወይም ደግሞ ወደዚህ ነው አፕላይ የሚያደርግበት ኃይል ማለት ነው ሁለተኛው ጋር ሁለተኛው ጋር ስናይ እንግዲህ በደንብ ተመልከቱ እናዚህ ጋር አውራታታችሁን ወደላይ አድርጉት ከዚ አውራታታችሁን ወደላይ አድርጋችሁ ማግኔቲክ ፊልዱን ግን ወደ ከኖርዝ ወደ ሳው ሲመጣ ከግራ ወደ ቀኝ ስለሆነ እየሄደ ያለው ጣቶቻችንን የግድ ምን መሆን አለባቸው ማለት ነው የላኛውን ሁለተኛው መዳፍ ነው የትኛው ነው ምጠቀመ የመጀመሪያውን ነው ስለዚህ ወደዚህ ሮቴት ያደረጋል እንደዚህ ት ጣቶቻችሁን እንደዚህ ሮቴት የምታደረጉት ማለት ነው ምክንያቱም አቅጣጫው ከግራ ወደ ቀኝ ስለሆነ ስለዚህ አውራጣታችን ወደ ላይ ይሆናል ከዚ ጣቶቻችን ወደዚህ ሆነ ማለት ነው ስለዚህ ሀይሉን አሁን ምን እያደረግ ነው ነው አሁን እዚህ ገመድ ላይ ወይም ደግሞ እዚህ ኬብል ላይ አፕላይ የሚደረግበት ፎርስ ይህንን ገመድ ወዴት ነው የሚ ወደዚ ይገፋል ወደ ያመጠዋል ወደዚ ይገፋዋል ምክንያቱም የመደፋችን አቅጣጫ ስለሆነ የፎርስ የምንለው ወደዛ ይገፋዋል ማለት ነው ስለዚህ ይህንን ነው ኤሌክትሪክ ሞተር እንግዲህ ኤሌክትሪክ ሞተር ቅድም ያየነት ችሎቴት የምታደርገው ነገር ልክ ኮረንቲ በውስጧ በሚያልፍበት ጊዜ ምን ያደርጋታል ማለት ነው አንድ ጊዜ ወደዛ አንድ ጊዜ አሁን እንግዲህ አቅጣጫ ወደዚህ በሚሆነው የመጀመሪያውን አይነት አቅጣጫ ከያዘ ወደዚህ ወደ ላይ ይስባታል ወደዛ ከሆነ ደግሞ ሁለተኛውን አይነት ከሆነ ደግሞ ወደዛ ይገፋታ ማለት ነው ይህ እንዴት ይሆናል የሚለውን በደንብ እንደይ እዚህ ጋር አሁን እንግዲህ እዚህ ጋር ተመልከቱ አሁን ይሄንን ሬክታንጉላር ኮይል አለ ወይም ደግሞ ልክ እንደ ሬክታንግል ቅርጽ ልትወስድ ላይ እዚህ ጋር ማhall የምትሽከረከረው ነገር ካያችኋል ይህ እየተሽከረከረ ነው አይደል ባትሪያችንን እዚህ ጋር ኮኔክት አድርገናል ስለዚህ ከረንት በዚህ ፍለው እንደሚያደርግ ይታወቃል ስለዚህ ሮስ ይያርክ እየተሽከረከረ ነው እንደዚህ እንደምታዩት ነው አሁን ይሄ ሞተር ማለት ባጭሩ በቃ ይሄ ነው አሁን ቅድም የሰጠንን ሻፍት ይሄ እንዴት ነው ይሄ እየተሽከረከረ ያለው ይሄ እየተሽከረከረበት ያለው ምክንያት አሁን እንግዲህ ማግኔቶቻችን እዚህ ጋርና እዚህ ጋር የምታያቸው ቁመዋል አይደለ ፊክስር ናቸው ማግኔቱ አንደኛው ይሄኛው ጫፉ ኖርዝ ነው አንደኛው ደግሞ ይሄኛው ጫፉ ሳውዝ ነው ማለት ነው አሁን እዚህ በደመት ያለባቸው ማግኔት ምንጊዜም ስንት ጫፍ አለው ብለናል አንድ ማግኔት ሁለት ጫፍ አለው አይደለ አንድ ሳውዝ አንድ ኖርዝ አሁን በዚህ ኬዝ ይቺኛዋ ጫፍ ኖርዝ ከሆነች በዚህኛዋ ሳይድ ጫፉ ግን ሳውዝ ነች አሁን ዋናው ምንድነው ሞተሩን በምንሰራበት አቅጣጫ ያለው ይሄ የኖርዝ ጫፉ ነው በዚህኛው ማግኔት ደግሞ ይሄ የሳውዝ ጫፉ ነው ስለዚህ ምንጊዜም እንደዚህ ያሽከረከረው ነው ማለት ነው ስለዚህ ሞተርን ይሄ ነው የሚሰራው አሁን ሞተር ሲሽከረከረ ካየች እንደዚህ ነው የነበረው ስለዚህ ይሄ የተሽከረከረበት ምክንያት እዚህ ጋር ነው አሁን ባትሪያችንም እዚህ ጋር አሁን አቁመን ብናየው እንደሚታወቀው አሁን ይህንን ልክ ኮኔክት ወምታረጉበት ጊዜ ማግኔቲክ ፊልድ ከየት ወዴት ነው የሚሄደው ብለናል ከኖርዝ ወደ ሳውዝ አይደለ ከሰሜን ወደ ደቡብ ነው የሚሄደው ማግኔት ፊልዳችን ይሄ ነው ማለት ነው እንግዲህ እንደምታዩት ነው ከግራ ወደ ቀኝ ነው ይሄዳ ያለ ማግኔቲ ፊልዱ ወደዚህ ነው ዳይሬክሽኑ እሺ አሁን ይሄ ኮረንት ኮረንቲ ደግሞ በኮንቬክሽን ጊዜ ወይም ካረንት ፍሎስ እንጠቃም እንግዲህም ኮረንት ፍሎ የሚያርገው ከፖዚቲቭ ወደ ኔጌቲቭ አይደለም እንደምታዩት ነው በዚህ ወጥቶ ተመልሶ ኮረንቲ በዚህ ጋር ማለት ስለዚህ እንደዚህ ነው ሰርኩሌት እያደረገ የሚሄደው ስለዚህ ይሄ በሚሆንበት ጊዜ አሁን ራይት ሃንድሉን እንጠቀምና እዚች ሽቦ ላይ አሁን እንግዲህ ሽቦ ወደ ላይ ወደ ታች ነው ማለት ነው እኮ እንዲ ዞር የሚያረጋጉ እኮ ይሄ ወደ ላይ ወደ ታች ጊዜ ነው አሁን ጣታችንን ለምሳሌ ችኛዋ ሽቦ ላይ በዚህ በቀኝ በኩል ያለችው የሽቦ ክፍል ላይ ምን አይነት ዳይሬክሽን እንዳለው እንዴ ይህንን ስናደርግ አሁን እንግዲህ ራይት አንድ ነው ወይም እዩት እንግዲህ አሁን እዚህ ቺኛው አሽቦ ላይ ወይም ወደዛ ሽቦ ላይ የኮረንቲን አቅጣጫ ወደዚህ ያደረኩት ማግኔቲክ ፊልድ ደግሞ ከየት ወዴት ነው ብለናል ከቀኝ ሶሪ ከግራ ወደ ቀኝ አደለ ከግራ ወደ ቀኝ ከሆነ ደግሞ መደፋችንን በዚህ መልኩ ማስቀመጥ መቻል አለብን ማለት ነው ኮረንቲ በዚህ ነው የሚሄደው ማግኔቲክ ፊልድ ደግሞ ከግራ ወደ ቀኝ ስለሆነ መዳፋችንን ገልብጠ እንደዚህ እናደርገዋለን ማለት ነው ይሄ ምን እየነገረ ነው ፎርስ ወዴት ነው ማለት ነው አሁን እንደዚህ ከሆነ ፎርስ ወዴት ነው ብለናል መዳፉ እንደዚህ በሚሆንበት ጊዜ ምንጊዜም ወደ መዳፍ አቅጣጫ አደለ ፎርስ ፎርስ ወደዛ ነው ማለት ነው ስለዚህ ወደዛ ሲሆን እዚች ኬብል ላይ ወይም የችኛዋን ገመድ በዚህ በኩል ያለችዋን ክፍል ምን ያረጋታ ማለት ነው ወደ ታች ይስባታል አያችሁ አሁን እንደዚህ አይነት ገመድ ጫፍና ጫፍ ይዛችሁ አንዱ ጫፍ ወደ ታች ብታደረጉት ምን ይሆናል ምንኛ ጋር ያለውን አያችሁ ወደ ታች እንደዚህ አይዞርም እንደዚህ ይታጠፋላ ወደ ታች ዲፍሌክት ያረጋል ወደ ታች ጥፍ ይላል ከዛ እዚህኛው ጋር ያለውን ደግሞ እኔ ከረንቱ ደግሞ እዚህ ጋር ሲመጣ ደግሞ ምንድነው አሁን እቺን ከረንቱ ታያያችሁ አላቻ ከዛ አቅጣ አቅጣጫ ጋር እናመሳሰል ከዛ ልክ የነስ ስናመሳስለው እዩት አያችሁት አውራጣታችን ወዴት የሚያመለክተው ወደዚህ ያያችሁት አውራታችን ወደዚህ ይሆናል ያ ማለት የኮረንቲዮን አቅጣጫ ተከተለናል ማግኔቲክ ፊልዳችን ደግሞ ወደ ቀኝ ስለነበረ የሚሄድ ማግኔቲክ ፊልዱ እንደዚህ ያደረገናል አሁን ፎርስ ወዴት ነው ማለት ነው ይሄ መዳፋችን ወደ ላይ ተገለብጧለ ስለዚህ ፎርሱ ወደ ላይ ይሆናል ማለት ነው እንደዚህ ያያችሁት ስለዚህ ከዛ ቶርክ የምንለው ነው ነገር አለ ወይ እንደም ጣምዛጅ ኃይል ምን አለ ምን አላፍተው ሌላ ቪዲዮም ላይ ታችሁ ሊሆን ይችላል አንድ ነገር ላይ እንግዲህ እዚህ ጋር እዚህ ጋርና እዚህ ጋር ይዛችሁ አንዱን ወደ ላይ አንዱ ካደረጋችሁት ይግድ እንዴት ይሆናል ማለት ነው እንደዚህ አይከረበትም ወደዚህ አያችሁት እንደዚህ ይከረበታል ማለት ነው እንግዲህ ይሄ ኮንቲኒየስ የሆነ ኤሌክትሪክ እንደዚህ በደንብ ፎሎ በሚያደርግበት ጊዜ ይሄ ነገር ምን ይሆናል ማለት ነው ይደጋገማል ይሄ ነገር እየተደጋገመ ሲመጣ ምን ይሆናል ማለት ነው ሞተሩ አያችሁ እዚህ ጋር ሞተሩ መሽከርከር ይጀምራል ማለት ነው ስለዚህ ሞተር እንዲሽከረከር የሚያደርገው የእንደዚህ አይነት ነገሮች መሰራት መሆኑን በደንብ አድርጋችሁ መረዳት መኖር ይችልባችኋል ማለት ነው ስለዚህ ይሄን በደንብ ተመልከቶት እንት የተሽከረከሩ እንደሆነ ምን አይነት ነገሮችን እያሳየን እንደሆነ የሚለው ነገር በደንብ ማየት ትችላላችሁ እናንተም ደግሞ እንደነገርኳቸው ዲናሞ ከተለያየ ነገር ጋር የወጣች ዲናሞ ውሰዱና ከባትሪ ድንጋይ ጋር እያደረጋችሁ የባትሪ ድንጋዩን አቅጣጫ በመቃየር ስታዩት እንግዲህ እንዴት ሮቴት እንደሚያደረግ ታዩታላችሁ ማለት ነው ስለዚህ በዋናነት ሲምፕል በሆነ መልኩ ወይም ደግሞ ውስጥ ላይ ያለውን ስትራክቸር በጣም በቀላሉ አድርገን ስንሰራው ይህንን ነገር ያሳየናል ነገር ግን ስለ ኤሌክትሪክ ሞተር ስናውራ እንግዲህ ውስጥ ላይ ዋናው ከምፖነንት ይሁን እንጂ ሌላስ ምን ምን አይነት ተጨማሪ ፓርቶች አሉት የሚሉትን እናያለን እዚጋ ስለዚህ ሜን ፓርት ሶፍ አናሊቲካል ሞተር እዚጋ ያሳየናል ዚጋ እንግዲህ ተመልከቱት ቅድም ሲሽከረከር የነበረው ነገር ይሄ ነው የቅድሟ አንዲት የነበረችዋን ፓርት ወይም የምትሽከረከር የነበረችዋን ፓርት አርመሸር እያል እንጠራቻለ አርሜቸር እያል ወይም ደግሞ ተንቀሳቃሽ ክፍል ልትሉ ትችላላቸ ወይም ደግሞ አርማቱራም ይሉታል ምናልባትም የተለያየ ቦታ ላይ አይታች ከሆነ የሞተር ምና የሚሰራባቸው አካባቢ ስላ አርማቱራ ትችላሉ እሷ ክፍል ማለት እንግዲህ ውስጥ ላይ እዚጋ እንደምታያት ቅድም አንድ ነጠላ ነገር ብቻ ነበር ያየ ነው ነገር ግን ፍሎውን ለማስተካከል ወይም ደግሞ እዚጋ የሚኖረው ነገር ለማስተካከል እና ስሙዝ ለማድረግ ደግሞ ከአንድና ከሁለት በላይ ደራርበ ልንሰራቸው እንችላለን ነገር ግን ያም በምናደርግበት ጊዜ ተመሳሳይ ፕሪንስፕል ነው ያላቸው ስለዚህ ኮረንቲው በአንድ በኩል ያልፋል ከዛ በኋላ ይወጣል የሚለውን ነገር ነው የሚያሳይ አሁን እዚጋ ነው ይሄንን አሁን ይህንን በምታዩበት ጊዜ ወይም እያልን የምንጠራው ነገር ካያችሁት እዚህጋ ውስጡ ምን አለው እንታያቸዋል እዚጋ የተጠቀለለ ሽቦዎች አሉ ምናልባት የተበላሸ ሞተር አይታች ከሆነ የተለያየ ቡና መፍጫም ሊሆን ይችላል ወይም ለተለይ ነገር የምትጠቀሙባቸው ብቻ ውስጥ ላይ ሞተር ያላቸው ነገር አወጥታችሁ ካያችሁት እንደዚህ የተጠቀለለ ሽቦ አለው ይህ የተጠቀለለ ሽቦ እንግዲህ ምንድን ነው ማለት ልክ እንደ ሶሎን ማግኔት ነው የሚፈጥርልን ማግኔት ይፈጥራል ማለት ነው ማግኔት ሲፈጥር አንዴ አንደኛው አንዴ ሰሜን ጫፍ ይሆናል አንዴ ደግሞ ደቡብ ጫፍ ይሆናል ማለት ነው በሚያገኘው ኤሌክትሪክ ልክ ከዛ ይሄ ክፍል ያው በደንብ እንግዲህ በዚህ በእናንተ ባላችሁበት ሌቭል መረዳት የምትችሎትን የተወሰኑ ነገር ብቻ ነው የማሳያችሁ አሁን ይህ ክፍል ዋናው እንዲሽከረከር የሚያደርገውን ፓርት መጀመሪያ ላይ አይተናል ኤሌክትሪክ በላዩ ላይ ፎሎ በሚያደረግበት ጊዜ በሚፈጠረው ፎርስ ወይም ደግሞ የፎርስ አቅጣጫ ወዴት ነው የሚለው ዳይሬክሽን አሳይቶን በዛ ምክንያት እንደሚፈጠር ካየን አሁን ዋና ዋና ክፍሎችን እዚጋ በምታዩበት ጊዜ ይሄ እንግዲህ የኮይል የተጠቀለለበትን አርምቸር እያልንጠረዋለን ስለዚህ አርምቼሩ ኮይሉ ተጠቅሎ የተያዘበት ነገር ነው ከዛ በተጨማሪ ደግሞ እነዚህ ሁለቱ ማግኔቶች ዳርና ዳር ላይ ያሉት ማግኔቶች ደግሞ ስታተር ማግኔት እንላቸው ወይም ደግሞ ቋሚ ማግኔት ቋሚ መግነጤስ እያል እንጠራቸዋለን ማለት ነው ስለዚህ ቋሚ ማግኔቶች አሉ ከዋናው ክፍል ከዋናው የሞተር ክፍል ጋር አታች ተደርገው አይንቀሳቀሱም ማለት ነው ከሞተር ጋር ቁጭ ላሉ የሚንቀሳቀሰው የሚሽከረከር እንግዲህ ውስጥ ያለው ነገር ነው ከዛ በተጨማሪ ግን እዚህ ጋር ብሩሽ ምንለዋለ እንግዲህ ብሩሽ ብሩሽ ምንድነው ስራው የብሩሽ እንግዲህ መጥረግ አደለ ስራ ወይም ደግሞ ልክ እንደ መጥረጊያ ጫና አድርገው ይይዘዋል የሚሽከረከረው ነገር ጫና አድርገው ይይዘዋል ጫና አድርጎ በሚይዝበት ሰዓት ምን እያደረገ ነው ማለት ነው ኤሌክትሪክ እያስተላለፈበት እኮ ነ አሁን እንግዲህ ኔጌቲቭ እና ፖዘቲቭ ጫፍ ብለን ብንወስድ የባትሪውን የቅድሙን ኔጌቲቭን በዚኛው በኩል ፖዘቲቭ ጫፉን በዛ በኩል እናደርጓል ከዛ በኋላ ይህ ኤሌክትሪክ ግን ከሚሽከረከረው አካል ጋር እንዴት መገናኘት አለበት የሚለው ነገር ደግሞ የሚነግረን ኮምፒተር እንግዲህ ኮምፒውተር ምንለው ደግሞ መላሽ እንለውት እንችላለን በአማርኛው ዋና ስራው ምንድነው ከነዚህ ከሁለት ከብሩሽ የሚመጣውን ኤሌክትሪክ መቀበል ማስተላለፍ ነው ወደ ውስጥ ወደ ውስጥ ያስተላለፍ እዚህ ጋር እንግዲህ ካያችሁ የቆመችዋን ከተመለከተን በዚህ በኩል የምትታይን ክፍል አለች አደለችኛዋ የኛው አሪን ግማሽ ግማሽ ቃላት ነገር ከዚች ጋር ነው የሚገናኝ ልክ ከዚህ ጋር ሲገናኝ ምን ያረጋ ማለት እንጂ ከኮፐሬት ነገር ስለሆነ ኤሌክትሪክ ይሰጣው ማለት ነው ስለዚህ እቺ ስራዋ ምንድነው ኤሌክትሪክ መቀበል ነው ከጫፍና ጫፍ እቺ ኤሌክትሪክ ስትቀበል ማግኔቱን ሮቴት ማለት ነው ከዛ በኋላ ተመልሶ ሲዞር ደግሞ ልክ በዛኛው በኩል ያለቻው ቀለበት ደግሞ አሁንም እሷም ታገኛለች ኤሌክትሪክ እየተቀባበሉ ማስተላለፍ ነው ስራቸው ስለዚህ ኤሌክትሪክን ተቀብሎ የሚያስተላልፉ ነገሮች ናቸው ኤሌክትሪክ ውህደትን የሚያስተላልፉ ውህደት ሽቦ ይህ ሽቦ ደግሞ ውስጥ ለኮረንት በሚያርፍበት ጊዜ ቅድም የተለያየ ፎርስ ይፈጠርበትና ና ያ ፎርስ በጥምዝ ሀይል ወይም ደግሞ በቶርኩ አማካኝነት እንዲሽከረከር ይሆናል ያን ለማድረግ ነው የምንጠቀምበት ስለዚህ በአጭሩ ኮሚቴተር ኤሌክትሪክ መቀበል ነው ስራ ማለት ነው ከዛ ዚጋ እንደምታ ደግሞ ሻፍት አለ አሁን ብዙ ጊዜ እንግዲህ የተለያየ ነገር ዚጋ እንገጥምበታለን ፋን ከገጠም ነው ፋኑን አብሮ ይዞት ይራ ማለት ነው ፋኑ አብሮ በሚዞርበት ጊዜ ደግሞ አየር እየቀዘፈ ምን ያደረግልናል ማለት ነው አየሩን እንዲቀዘቅዝልን ያደርግልናል ያደረግልና ማለት ነው ሌላም ነገር ብትፈልጉ ለምሳሌ የሚሽከረከር ነገር ከሆነ ለምሳሌ ቴፕ ማጫዎች ካያችን የሚሽከረከር ነገር አለው አለ ውስጥ ላይ ያሉ ነገሮችን እንዲሽከረከር የሚያደርጉ ነገሮችን ከሞተሩ እንደዚህ አይነት ጫፍ ላይ ተገጥመው ስለሚሄዱ ነው ማለት ነው ስለዚህ ምናልባትም እድሉን አግኝታችሁ የተበላሸ ቴፕ የምታገኙ ከሆነ ውስጥ ላይ ከፋፍታችሁ ብታያቸው በጣም ብዙ እንደዚህ የሚንቀሳቀሱ ክፍሎች አሉ እነሱም ግን ዋና ስራቸው በቃ ሞተሩ ከነሱ ጋር ከሞተሩ የሚያገኙትን እንትን እንዴት አድርገው ወስደው ራሱን እንደተሽከረከሩም ማየት ትችላላችሁ ማለት ነው ስለዚህ ዋና ዋና የምንላቸው የሞተር ክፍሎች እነዚህን ነው አርምሼር አለን አርምሼር የምንለው እንግዲህ ራሱ ላይ ኮይል ተጠቅልሎለት ወይም ደግሞ ተጠምጥሞበት እንዲሽከረክር የሚሆን ነገር እሱን አርምቼር እያል እንጠረዋለን ከዛ ውጭ ደግሞ ኤሌክትሪኩን የተጠቀለለው ነገር ኤሌክትሪክን የሚቀበልልን ክፍል ደግሞ ኮምፒተር እንለዋለን ከዛ በተጨማሪ ደግሞ ኤሌክትሪክ የሚሰጥልን እንግዲህ ከኬብሉ ተቀብሎ ይዞ መቶ ኤሌክትሪክ የምሰጥልን ነገር ደግሞ እሷን ደግሞ ብሩሽ እያል እንጠራታለን ማለት ነው ስለዚህ ዋና ዋና የምንላቸው እነዚህ ናቸው ከዚህ በተጨማሪ ደግሞ ስቴተር ማግኔት የምንለለ ወይም ደግሞ ጫፍ ቆሞ ያለ ማግኔት ማለት ማይንቀሳቀስ ማለት ነው እሱ ደግሞ ስተር ማግት እያል እንጠረዋለን ወይም ቋሚ ማግኔት ማለት ነው ስለዚህ እነዚህ ዋና ዋና የኤሌክትሪክ ሞተር ክፍሎች ናቸው እንግዲህ በጣም ብዙ ሳይንስ ነው እንግዲህ እዚህ ቪዲዮ ላይ ያሳያቸው በጣም ብዙ የተጨመቀ በጣም ብዙ አይነት ሳይንሶች ናቸው ያሉት እነዚህ ምናልባትም ደጋግማችሁ ብታያቸው በደንብ ግልጽ ይሆንላችኋል ዋናው እንግዲህ ኤሌክትሪክ ሞተር በዚህ እስካሁን ባወራ ነው ፕሪንስፕል ወይም ባሳያችሁ ፕሪንስፕል የሚሰራ ዲቫይስ መሆኑን ማወቅ ይጠበቅባችኋል ማለት ነው የተለያየ ነገሮች ውስጥ አገኙታላችሁ ስለዚህ ተጨማሪ ነገሮችን እያያችሁ እውቀታችሁ ማዳበር ትችላላችሁ ስለዚህ ለዛሬ ያዘጋጅላችሁ ቪዲዮ ይህን ይመስላል ሰላም ቆዩ